ይህን ቪዲዮ የምትመለከቱ ሁሉ እስቲ ዛሬ እጅግ ሰፋ ያለና ቁም ነገር ላሳያችሁ። ከወሬ ወጣ አንበልና በጣም ለህይወታችሁ ለራችሁም ሊጠቅማችሁ የሚችል ላሳያችሁ። በተለይ ሴቶች በማዳም ቤት ያላችሁ ውድ እህቶች እስቲ ዛሬ እቺን መልእክት ላሳያችሁ። ወሬ ቢሆን ኑሮ ይህን ቪዲዮ ላይክ አድርጋችሁ ቶሎ ብላችሁ ታዩት ነበር። ዛሬ ወሬ አይደለም ይችላል የምታውቁት፣ እጅግ ልትጠቀሙበት የምትችሉ ቁም ነገር ነው ማሳያችሁ። ተመልከቱ፣ ይህን ስርን በደንብ ተመልከቱት። አያችሁት? ይህ ንስር ማለት አንታርክቲካ ውስጥ ያለ ንስር ነው። አንታርክቲካ ውስጥ ይህ ንስር በሚኖርበት አካባቢ ቤት ሰርቶ ጎጆ ቀልብሶ እንቁላሎችን ጣለ። ንስሯ እንቁላሎቹ ከጣለች በኋላ ሲዝኑ የክረምት ሆኖበት በረዶ ዘነበና እንዳለ ሰውነቱ እንቁላሎቹ ከጣለ በኋላ በረዶ እየዘነበበት መጣ። እንደምትመለከቱት በረዶ ከመጠን በላይ ሲሆንበት፣ በረዶ ብዙ እየዘነበ እንቁላሎቹ እንዳይሰሩበት፣ እሱ ግን ሙሉ ለሙሉ በበረዶ ውስጥ ተሸፈነ። ትገረማላችሁ። ቪዲዮን ብቻ እስከ መጨረሻ እዩት። ሙሉ ለሙሉ በበረዶ ከተሸፈነ በኋላ ዝናቡን ወይም በረዶውን መዝነብ እስከሚያቆም ድረስ እዛው ጋር ለራሱ ተሸፍኖ ያ በረዶ ከብዶት ቅዝቃዜው ሳይበግር ችሎት እንቁላሎቹን አቅፎ ቁጭ አለ። በመጨረሻ በረዶ ዝናቡ ሲያባራ ወይም በረዶ መዝነቡ ሲያቆም ንስሩ ካለበት ተነሳና እንደምትመለከቱት በረዶውን አራገፈ። በረዶውን እንዳለ ካራገፈ በኋላ በረዶውን አቀለለ፣ እንቁላሎቹ ውስጥ እንዳይገባ አደረገ። ተመልከቱት፣ ለእንቁላሎቹ ይህ ሁሉ ትግል ያደርጋል። ራሱን ለእንቁላሎቹ አሳልፎ ይሰጣል። አለፈ። ከዚህም አልፎ ተርፎ ንስሩ እንቁላሎቹ ለመፈልፈል ቻለ። እንቁላሎቹን በሚገብ በሚችል ሁኔታ ከዛ ሁሉ ቅዝቃዜ ተቋቁሞ ያ ሁሉ አድርጎ እንቁላሎቹን ፈልፍሎ አቅፎ ለራሱ ብርድ ሳይበግረው በዚህ መልኩ ልጆቹን እየመገበ ልጆቹን እያሳደገ ይገኛል። ይህ ሁሉ ነገር እያደረገ ይገኛል። ተመለከታችሁት? ንስሩ ይህ ሁሉ የሚለፋው ይህ ሁሉ የሚያደርገው ለልጆቹ ልጆቹን ወልዶ እንዲያሳድግ ብሎ ነው። ወዳጅ፣ ይህ ነገር ወደኛ ህይወት እናምጣ። በተለይ ሴት እህቶች፣ በማዳም ቤት ያላችሁ፣ በስደት ያላችሁ እህቶች፣ እጅግ ብዙዎቻችሁ ለእናቶቻችሁ በዚህ ልክ እየለፋችሁ ትገኛላችሁ። እጅግ ብዙዎቻችሁ ደግሞ ለወንድ ልጅ እየለፋችሁ ትገኛላችሁ። ህሊናችሁ እንዳዩት እናታችሁ ወይም እናትሽ ወይም እናታችን የእያንዳንዳችን እኛን ለማሳደግ ከዚህ በላይ ውጣ ውረድ ከዚህ በላይ ትንግርት አይታ ነው እናቶቻችን እኛን ለዚህ ደረጃ ያደረሱን። ስለሆነ እያንዳንድህ የእናትህ አላፍትና አለብህ። እናትህን አንተ ለመቀየር እናትህን እናንተ ለማሳደግ ይህ ሁሉ ፊዳ አይታለች። ስለሆነ እያንዳንድህ የእናትህን ዋጋዋ መክፈል መቻል አለብህ። ነገ አንቺም አንተም ትወልዳለህ። የእናትህን ውለታ ካልከፈልክ አንተም ይሄ ዕጣ ፈንታ ይገጥምሃል። ብዙዎቻችን እናቶቻችን ሳይማሩ በባዶ እግራቸው ሄደው ሸክላ ተሸክመው እኛን ወደ ተማረ ትውልድ ወይም ወደ ትልቅ ደረጃ አድርሰው ዛሬ ሶሻል ኔትወርክ እስከምንጠቀም ድረስ ከሀገር ውጭ እስከመሄድ ድረስ ያደረሱት እነዛ ሳይማሩ የተማሩ በባዶ እግራቸው የሄዱ እኛን ያስተማሩ እናቶቻችን ናቸው። ስለሆነ ወዳጄ፣ አሁንም ቢሆን እናትህ ካለችበት ሁኔታ ለማውጣጣ እናትህን ለመለወጥ ታገል። ለእናትህ ውለታዋ በጣም ጥሩ በሚባል ሁኔታ መለወጥ መቻል አለ። ቸሩ ነበርኩ። ወዳችሁና ፈቅዳችሁ ስለተከታተላችሁና ስላያችሁ በጣም አመሰግናለሁ። ረጅም እድሜ ማይልቅ ጸጋ ለእናቶቻችን ይሁን። መልካሙን ሁሉ ያብዛላችሁ። ወዳችኋለሁ፣ አከብራችኋለሁ። ሰብስክራይብ፣ ቪዲዮ ከተመቻችሁ ደግሞ ላይክ ማድረጋችሁን እንዳትዘነጉ። ሰላም።